አማራ በፈርጣማ ክንዱ ነጻነቱን ያረጋግጣል የአባቶችንም ደማቅ ታሪክ ያስቀጥላል እናስተላልኝ እንደምናመሽ እንደምናላችሁ ተመልካቾች ከአማራ ሚዲያ ኮርፖሬሽን አሚኮ የሰኞ ኩለቀን ዜና መጽሔታችን ተጀምሯል ዜና መጽሔቱን እየመራ ሆነ የተሾመ አበበ በመልክት ቋንቋው ደግሞ ትርንጎ ይርሳው አብረናችሁ ቆይታ እናደርጋለን ከኛ ጋር ሁኑ በህልውና ዘመቻው እየተሳተፈ ለሚገኘው የጸጥታይ ለሚያደርጉትን የሰንቅ ድጋፍ አጠናክረው እንደሚቀጥሉ በምዕራብ ጎጃም ዞን የደንበጫ ዙሪያ ወረዳ ሴት የመንግስት ሰራተኞች ተናገሩ የመንግስት ሰራተኞቹ ለመከላከያ ልዩ ኃይል ፋኖና ሚሊሻ የደረክ ሰንቅ በማዘጋጀት ላይ ናቸው እንደ ወረዳ ለህልውና ዘመቻው የሚደረገው ድጋፍ ተጠናክሮ እንደሚቀጥል የወረዳው አስተዳደር አስታውቋል መረጃው የወረዳው የመንግስት ኮሙኒኬሽን ጉዳዮች ጽፈት ቤት ነው እስማኤል አህመድ ያቀርበዋል አሸባሪው የትግራይ ወራሪ በአማራ ላይ የከፈተውን ጦርነት በድል ለማጠናቀቅ ቀጣይነት ያለው የስንቅ አቅርቦት ወሳኝነት አለው። ይህንን የተገነዘቡ የኢትዮጵያ የቁርጥ ቀን ልጆች ግንባር ከመዝመት ባለፈ ጠላትን ለመደምሰስ ግንባር ለተሰለፈው የወገን ጦር ድጋፍ በማድረግ ላይ ናቸው። በምዕራብ ጎጃም ዞን ደንበጫ ዙሪያ ወረዳ የሚገኙ ሴት የመንግስት ሰራተኞችም ስንቅ በማዘጋጀት ለህልውና ዘመቻው ስኬት የበኩላቸውን ድርሻ እየተወጡ ነው። በማንነታችን ላይ የመጣ ጉዳይ ነው። አማራን ለማጥፋት ታስቦ እየተሰራ ያለ መሆኑን ሁሉም አንድ ባንድ ታውቆታል ተረድቶታል። የቻለ ወደ ግንባር በመሄድ ያልቻለ ደግሞ ከገንዘቡ እስከ ጉልበቱ ድረስ መስዋዕትነት በመክፈል ማንነታችን ወይም ደግሞ ተደቀነብን ጦርነት እስከሚያበቃና ድል ሆኖ ሀገራችን ሰላም እስከምትሆን ድረስ መስዋዕትነት ካላለበት የሚልክታል ለሀገራችን ወይም ለመከላከያ ሰራዊት ያለንን ጉልበት ከጉልበት እስከ ገንዘባችን ድረስ እየለገስን ነው አሁንም ለወደፊቱም እስከምንፈልገው ድረስ በወኔ እንታገላለን እንሰራለን ይሄንን ምግብ አዘጋጅቶ መስደድ ደግሞ እንደ አንድ ትግል ስለሆነ ይሄንን እያዘጋጀን ለታጋዮቻችን አይዟችሁ ይያልን ነው ተውበሉት ያንን ሰው ተውበሉት ያንን ሰው ነገር እንደቁና የሚያመላልሰው ይያልነ እየታገልን ነው የህልውና ዘመቻው እስኪጠናቀቅ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉም ተናግሯል የተደቀነብን ጦርነት እስከሚያበቃ ድረስ እስከመጨረሻው ድረስ ድጋፋችን የማያቋርጥ መሆኑና የሚቀጥል መሆኑን ነው መግለጽ እንፈልጋለን ለወደፊቱም እኛ አይዟችሁ ነው የምንለው እኛም ለአማራ ህዝብ አብረን በጎን እንሆናለን የደንበጫ ዙሪያ ወረዳ ዋና አስተዳዳሪ አቶ አበባው አደረው ጦርነቱ በድል ለማጠናቀቅ በሚደረገው ትግል ወረዳው የሰው ኃይል ግንባር ለማሰለፍ ሰፊ ስራ እየሰራ ነው ብለዋል ከዚህ በተጨማሪም ሀብት የማሰባሰብና ስንቅ የማዘጋጀት ስራው ተጠናክሮ መቀጠሉንም ተናግሯል ለጦርነቱም ይወጣ ወጭ አለ ስለሆነም በዋናነት እኛ ጦርነቱን በሎጂስቲክ ለመደገፍ ከሁሉም ማህበረሰብ በጥሬ ገንዘብ ሀብት በማሰባሰብ በአይነት በማሰባሰብ ሰፊ ስራ ስንሰራ ቆይተናል አሁን ባለንበት ሁኔታ በጥሬ ገንዘብ ወደ ክልል አካውንት ከ7.45 ሚሊዮን ብር በላይ እስካሁን ባለው ፈሰስ አድርገናል በአይነት ደግሞ እስካሁን ከ5 ዙር በላይ ድጋፍ አድርገናል በዚህም ከ3 ሚሊዮን ብር በላይ ድጋፍ አድርገናል በአይነት አሁንም ይሄ ድጋፍ ተጠናክሮ የሚቀጥል ነው ሁላችንም በተባበረ ክንድ አሸባሪውን በመደምሰስ ታሪክ ልንሰራ ይገባል ሲሉም ዋና አስተዳዳሪው ተናግሯል ነጻነት ያለ መሳወትነት ስለማይገኝ መሳወትነት ከፍለን ነጻነታችንን ለማረጋጋት ጠንክረን የምንሰራበትን ሂደት ወደፊት ማጠናክረን የምንቀጥል ይሆናል እዚህም ያለኖች ግንባር ላይም ያሉት የዚህ ታሪካዊ ትውልድ ባለቤቶች ስለሆን ይሄንን ጦርነት በጋራ አንድ ሆነን በተሻለ ደረጃጀት ባንድ አይነት አስተሳሰብ ለመመከት ጥረት የምናደርግበትን ሂደት እናመቻቻለን በያስባል አማራ በፈርጣማ ክንዱ ነጻነቱን ያረጋግጣል የአባቶችንም ደማቅ ታሪክ ያስቀጥላል